Mr. Prime Minister, I got lost in words. I'm here to give you an award in the form of a diploma and a gold medal. ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሩን በመምራት ላይ ያለ የኖቤል የሰላም ሽልማት ያገኘ ብቸኛው መሪ አይደለም። ምንም እንኳን ለሀገራችን አፍሪካ ሁለተኛው ጥቁር ሰው ቢሆንም ኖቤል የሰላም ሽልማት መሰጠት ከጀመረ 119 ዓመታት አልፈዋል። ከነዚህ ሽልማቶች በአጠቃላይ 27 ሀገር መሪዎች ሲሸለሙ ከነሱስ በተለየ መልኩ ቢሮአቸው ውስጥ ሆነው ሀገራቸውን ያስተዳደሩ ሽልማቱን ያገኙ 16 ግለሰቦች ወደ 15 ሽልማቶችን ያህል ወስደዋል። የኖቤል ሽልማቶች በየአመቱ ለህብረተሰብ ጠቃሚ ስራ ለሰሩ ግለሰቦች የሚሰጡ ስጦታ ሲሆኑ እንደ አውሮፓውያን አቆጣጠር በ1901 ዓመተ ምህረት ጀምሮ በስዊድናዊው አልፍሬድ ኖቤል ኑዛዜ መሰረት በኖርዌይ ኦስሎ ከተማ የሰላም ሽልማት ሲሆን ካልሆነ ደግሞ በሌሎች የአውሮፓ ከተሞች በአምስት የኖርዌይ የኖቤል ኮሚቴ አባላት ከዓለም ዙሪያ የሚመረጡ ግለሰቦችን ሜዳሊያ፣ ዲፕሎማ እና 1 ሚሊዮን ዩኤስ ዶላር የሚረከቡበት ስነ ስርዓት ነው። የኖቤል ሽልማቶች አምስት ናቸው። በኬሚስትሪ፣ ፊዚክስ፣ ሜዲሲን፣ ስነ ጽሁፍ እና ሰላም ሽልማቶች ናቸው። የዛሬው ርዕስ የሚያተኩረው በሰላም ሽልማቱ ላይ ሲሆን በተለይም የሀገር መሪ ሆነው ሽልማቱን ያገኙ ግለሰቦችን ከጥንት ጀምሮ እስካሁን ያለውን ቅደም ተከተል እናያለን። ለቻናሉ አዲስ የሆናችሁ ፊድ ስለ ሳይንስ፣ ህብረተሰብ እና መዝናኛ ርዕሶችን እየወሰድኩኝ በአጭሩ ማብራራበት ሚዲያ ሲሆን አዳዲስ ኤፒሶዶች ሲወጡ እንዳያመልጣችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። አንደኛ ቴዎዶር ሮዘቬልት 1906 ዓመተ ምህረት የአሜሪካ 26ኛ ፕሬዝዳንት የሆነው ሮዘቬልት በሩሲያና በጃፓን መካከል ከ1904 እስከ 1905 ዓመተ ምህረት የነበረውን ጦርነት በሰላም ስምምነት እንዲገታ ከመድረጉ በተጨማሪ ሀገሩ አሜሪካ ከሜክሲኮ ጋር የነበራትን ቁርሾ በጠረጴዛ ዙሪያ እንድትፈታ አስተዋጽኦ አድርጓል። የኖቤል ኮሚቴ ይህንን ስራውን በመረዳት የሰላም ሽልማት ለመጀመሪያ ጊዜ ለሀገር መሪ ሰጥቷል። በዚህ ሽልማት ግን ብዙ ቅሬታ ነበር። ከዛ ውስጥ ስዊድንን ያስቆጣው ግለሰቡ ፊሊፒንስ ውስጥ በጦር አማካኝነት ገዝቷል፣ ስለዚህም ሽልማቱ አይገባውም ብለዋል። የኖቤል የሰላም ሽልማት ላይ ቅሬታ ሲቀርብ ይሄ ብቸኛው አይሆንም። ሁለተኛ ዊድሮ ዊልሰን 1919 ዓመተ ምህረት አሁንም ሌላ የአሜሪካ ፕሬዝዳንት። ጊዜው 1919 ዓመተ ምህረት ነበረ። ስፓኒሽ ፍሉ በዓለም ዙሪያ ተስፋፍቶ ከ10 ሚሊዮን በላይ ህዝብ ገሏል። አንደኛው የዓለም ንትርክ ማለትም ጦርነት ተገባዷል። ታዲያ ዊድሮ ዊልሰን 28ኛው የአሜሪካ ፕሬዝዳንት ተመሳሳይ ጦርነት ከዚህ በኋላ እንዳይከሰት ሊግ ኦፍ ኔሽን የተባለውን ዓለም አቀፋዊ ተቋም በመሪነት አቋቋመ። ለሰላም የሰራው ስራ ለኖቤል ቢያበቃውም የአሜሪካ ሴኔት ራሱ አሜሪካ ሊግ ኦፍ ኔሽንን ከመቀላቀል አፈገፈገ። የኖቤል ኮሚቴውም ለሁለት ተከፈለ። ነገሮች እንደዚህ ያሉ ቆዩ። ከዛ በኋላ ግን አብዛኛው የኮሚቴው አባል እርሱን ደገፈ፣ ስጦታውም ተሰጠው። ሶስተኛ ካርል ብራንቲንግ 1921 ዓመተ ምህረት ብራንቲንግ የስዊድን ጠቅላይ ሚኒስትር ነበረ። ኖቤል ሽልማትን ሲወስድ ሰውየው ሊግ ኦፍ ኔሽንን በሁለት እግሩ እንዲቆም ስለፈጋ ነበረ። ሽልማቱን ክርስቲያን ላንድ ከተባለ ኖርዌያዊ ጋር ተጋርቶ ወስዷል። አራተኛ ዊሊ ብራንት 1971 ዓመተ ምህረት ምዕራብ ጀርመን ካፒታሊስት ጀርመን አሜሪካዊቷ ጀርመን ዊሊ ብራንትን አብቅታለች። ሰውየው ቻንስለር ነበረ። ሽልማቱንም ለመውሰድ ናዚን በተደጋጋሚ ጊዜ ሀገር እየቀያየረ ተዋግቷል፣ በሀሳብ ማለት ነው። ከዛ ሂትለር ደየመ። ከዛም በኋላ ምዕራብ ጀርመን ከፖላንድ ሶቪየት ጋር ተስማምታ ወሰን እንድታካልል ስራ ሰርቷል። በተጨማሪም ምዕራብ እና ምስራቅ በርሊን ያሉ ቤተሰቦች በግድግዳ አማካኝነት እንዳይለያዩ እንዲገናኙ ስራ ሰርቷል። ኪም ይህንን ተመልከት። አምስተኛ አንዋር ሳዳት እና መናችም ቢጊን ራሳችሁ ፍረዱ። ጂሚ ካርተር የአሜሪካ ፕሬዚደንት እስራኤል እና ግብጽ እንዲስማሙ ካምፕ ዴቪድ የተባለ በጣም የሚያምር የአሜሪካ ፕሬዝዳንቶች ሽርሽር ቦታ ወስዶ አፈራረማቸው። ከዛ በኋላ አንዋር ሳዳት የግብጽ ፕሬዝዳንት ይህንን በማድረጉ በሀገሩ ህዝብ ተጠላ፣ ከዛም ገደሉት። ቢጊንም አልቀረለትም፣ አልሞተም፣ ግን ተቃውሞ ገጥሞታል። ስድስተኛ ኦስካር አሪያስ ሳንቼዝ 1987 ዓ.ም የመካከለኛው አሜሪካ አሸማጋሊ የኮስታሪካው ፕሬዝዳንት ኮስታሪካ፣ ሆንዱራስ፣ ጓተማላ፣ ኤልሳልቫዶር አራቱ ሀገራት የገቡበትን የእርስ በርስ ጦርነት እንዲያበቃ አድርጓል። ስለዚህም ስራው የኖቤል የሰላም ሽልማት ተሸለመ። ሰባተኛ ሚካኤል ሰርጌየቪች ጎርባቾቭ 1990 ዓመተ ምህረት እስቲ አገሩን ገምቱ። ሩሲ አካላችሁ ሶቪየት ዩኒየን ነው። ሶቪየት መረሻ እንዳይነት ነው። ኦኬ እሺ፣ ያው ነው። ፕሬዚደንት ጎርባቾቭ ቀዝቃዛውን የበረዶ ዘመን ዊንተር ኢዝ ኮሚንግ ጦርነት ዊንተር ኢዝ ኦቨር አስባለው። የቃላት ውርወራ፣ የውክልና ጦርነት፣ የኢትዮጵያ ኮሪያ ዘማቾች፣ ኒውክሊየር ቦምብ ሊፈነዳ ነው የዕለት ተዕለት ፍርሃት አስቆመ። ለአሜሪካ እሺ ማለት የኖቤል ሽልማት ያስገኛል ማለት ነው። ስምንተኛ ፍሬድሪክ ዊለን ደ ክለርክ
1993 ዓ.ም የደቡብ አፍሪካ ፕሬዝዳንት ፍሬድሪክ ሽልማቱን ከታዋቂው የሰላም ሰው ኔልሰን ማንዴላ ጋር በመሆን ጨቋኙን አፓርታይድ ስርዓት እንዲገታ ባደረጉት ስራ ለመሸለም በቅተዋል። ኔልሰን ማንዴላ በሰዓቱ በደብቅ ANC ወይንም African National Congress ውስጥ ለነጻነት ሲታገል እስርና እንግልት ደርሶበት ነበር። ANC አሁን ከ27 ዓመታት በኋላ ሀገሪቱን በመምራት ላይ ያለ ፓርቲ ነው። 9ኛ ይትዛክ ራቢን ሌላ የእስራኤል ጠቅላይ ሚኒስትር ያስር አላፋት የፊሊስጤም የመጀመሪያው ፕሬዝዳንት 1994 ዓመተ ምህረት ራቢን የቀድሞ የእስራኤል ወታደር ከኃይል ይልቅ ብርን በመምረጥ ለፊሊስጤም ራስ ገዝነት ጥያቄ መልስ የሰጠ ግለሰብ ነበር። ነገር ግን ከፍልስጤም በኩል ደግሞ የሀገሪቱ የመጀመሪያው ፕሬዝዳንት ያስር አራፋት እርሱ የቀድሞ ጎሬላ ወታደር ነበር። ነጭን እርግብ በመምረጥ ለስምምነት እንዲደርሱ አስተዋጽኦ አድርጓል። ይህንን ሽልማት ልዩ የሚያደርገው የእስራኤል የውጭ ጉዳይ ሚኒስትር ሼሞን ፔሬስ ላበረከተው አስተዋጽኦ የሽልማቱ ሶስተኛ ተካፋይ በመሆኑ ነው። ኖቤል ሲካፈለ ሶስት። እስቲ ወደ እስያ ደግሞ እንሂድ። 10ኛ ኪም ካርዳሽያን ማለቴ ኪም ዳይ ጃን የሚሊኒየም አሸናፊ። The Sunshine Policy ኪም የታወቀበት ፖሊሲ ሲሆን ዋና ዓላማው ለሰሜን ኮሪያ ለስላሳና ቅልስልስ በመሆን ወደ ውህደት እንዲያመሩ ሰላም እንዲያሰፍኑ ማድረግ ነበር። በተጨማሪ ይህ ግለሰብ ለሀገሩ ደቡብ ኮሪያ ዲሞክራሲ ፈግቷል። ስለዚህ ሳምሰንግ ያለምንም ምክል S እና ሌሎች ሲሪየሶችን አምርቷል። Thank you Kim. 11ኛ ባራክ ሁሴን ኦባማ 2009 ዓመተ ምህረት ጥቁር ሆኖ ፕሬዝዳንት መሆን ራሱ ያሸልማል። እንኳንስ ጸባይኛ መሆን አለ አይደል? አንድ ነጋዴ ዓለምን እየበጠበጠ ያለው እባካቸው አንድ ሰው ስልኩን ቀሙት። ኦባማ የዩናይትድ ስቴትስ 44ኛው ፕሬዝዳንት ለዓለም ሰላም፣ ለሰዎች ደህንነትና ከሊክኔር ነጻ ዓለምን ይሽ ነበር። ከዛ ግሊቢያ ውስጥ ገብቶ ይጎረጉራል። እሺ ይሁን፣ ሰውየው ተሸልሟል። አትሊስት ለሊት 9 ሰዓት ተነሶ ጸባጫሪ ትዊት አይለቅም። 12ኛ ከሊስታችን ውስጥ የመጀመሪያው የሴት አፍሪካዊት መሪ ኤለን ጆንሰን ሰርሊፍ 2011 ዓመተ ምህረት የአሜሪካ ፕሬዝዳንት ማለቴ የላይቤሪያ ፕሬዝዳንት ምን ላርግ ባንዲራቸው ይመሳሰላል። ለሴቶች ደህንነት እኩልነት መብት የታገሉ በራሳቸው ምሳሌነት የሆኑ ታላቅ ግለሰብ ናቸው። ሽልማቱን ከሌሎች ሁለት ሰዎች ጋር ተጋርተው በአፍሪካ ውስጥ ሴቶች ከፍተኛ ጉዳት ሲደርስባቸው ቆይቷል። በእርግጥም አሁን ይህ ችግር አለ። ነገር ግን እሳቸው በመሳሰሉ ግለሰቦች ችግሩን ፊት ለፊት እየተጋፈጡ ነው። ትንሽም ቢሆን ውጤት እየታየ ነው። 13ኛ ሁዋን ማኑኤል ሳንቶስ 2016 ዓ.ም የኮሎምቢያው ፕሬዝዳንት። 1960 ዓ.ም ጀምሮ ኮሎምቢያ የእርስ በርስ ጦርነት ውስጥ ነበረች። ሳንቶስ ይህንን አስከፊ ጊዜ እንዲገባደድ ባደረጉት ከፍተኛ ስራ ሽልማት ተሰጥቷቸዋል። 14ኛ ዶክተር አቢይ አህመድ አሊ 2019 ዓ.ም ከዕለታት አንድ ቀን ሁለት ወንድማማቾች ነበሩ። ታዲያ አንደኛው ወንድም ባህር ዳርቻ ይወዳል፣ ሌላኛው ደግሞ ደረቅ መሬት ላይ ካልሆነ አላርሰም ይላል። አንድ ቀን ጣሊያን መጣችና ቤታቸውን ልትወስድ ስትል ሁለተኛው ተከላክሎ ይመልሳል። ነገር ግን ሌላኛው ወንድሙን ለጠላት ያጋልጣል። ታዲያ ይህ ሀዘን ለዘመናት ቆየ። ወንድም ከወንድም ሁሉ የሚነታረካል፣ በመካከል ቤተሰብ ይለያያል፣ ሺዎች ሞተዋል፣ ባህር ዳርቻ አጥተናል። አዎ ስለ ኤርትራና ኢትዮጵያ ነው ማውራው። ይህን ስሜት የማይሰማችሁ ኮሜንት አድርጉ። አብይ መጣና ኢሳያስን ሄደው ኢሴም እሺ አለ። ሁለቱም ተስማሙ። ኢትዮጵያ ኤርላይንስ ተጨማሪ ገቢ አገኘ። አንዳንድ ሰዎች አዘኑ። ተፈጸመ። ስለዚህ ከዚህ የምንማረው የኖቤል የሰላም ሽልማት ለመሸለም አንደኛ ለአሜሪካ መታዘዝ፣ ሁለተኛ የእርስ በርስ ጦርነትን መግታት፣ ሶስተኛ ወንድምን መውደድ ናቸው። ጤና ይስጥልኝ የፊት ተመልካች፣ ሰብስክራይብ ማድረግ እንዳይረሱ። ካደረጋችሁ ወንድማችሁ ፊድ ወደዳችሁ ማለት ነው። ኖቤል እልክላችኋለሁ። በቀጣይ ሳምንት በሌላ ርዕስ ቻው።